ጤና ይስጥልን ሃሌሉያ እባላለሁ። በዛሬው ቱቶሪያላችን ዌብሳይት እንዴት እንሰራለን የሚለውን ነገር የመጀመሪያ ፓርት እንመለከታለን። እንደምታውቁት ዌብሳይት የተለያዩ አፕሮቾችን ተከትለን ልንሰራ እንችላለን። ከነዛ መካከል ከረንትሊ እየመራ ያለውና ለዌብሳይት በቀላሉ መንገድ ግለሰቦች፣ ድርጅቶች እንዲጠቀሙበት የሚያስችለው አካሄድ ኮንተንት ማኔጅመንት ሲስተም እንለው ነው። ይሄ ምንድነው? ዌብሳይት ዲዛይኑን ወይም ዴቨሎፕመንቱን እንሰራለን። ስለዚህ የተለያዩ አይቲ ባለሙያዎች ወይም የተለያዩ ዌብሳይት ማኔጅ የማድረግ ችሎታ ያላቸው ሰዎች ዌብሳይቱን ማኔጅ ሲያደርጉ ኮንተንቱን ግን ለባለቤቱ መተው ወይም ደግሞ ለተለያዩ ዩዘሮች የራሳቸውን ኮንተንት ማኔጅ እንዲያደርጉ እድሉን መፍቀር ነው። ይህን ስራ ከምንሰራባቸው ሶፍትዌሮች መካከል አንዱ ወርድፕረስ ነው። ጁምላ ሌላው ነው። ድሩፓል እያልን ሌሎችን መዘርዘር እንችላለን። ስለዚህ ይህ ቱቶሪያላችን የሚያተኩረው ወርድፕረስን በመጠቀም እንዴት ዌብሳይት እንሰራለን የሚለውን ነው። ወርድፕረስን በመጠቀም ዌብሳይት ለመስራት መጀመሪያ የሁለት ነገሮችን ልዩነት ማወቅ ግድ ይላል። አንደኛው wordpress.org ሲሆን ሁለተኛው ደግሞ wordpress.com የሚለውን ይሆናል ማለት ነው። wordpress.com የምንለው ማንኛውም ሰው የራሱን ብሎግ የሚሰራበት ኦንላይን ፍሪ የሆነ ወርድፕረስ ለተጠቃሚዎች የለቀቀው ሲሆን ማንኛውም ተጠቃሚ የራሱን ብሎግ ኦንላይን ሊሰራ ይችላል። ነገር ግን ወርድፕረስ የራሱን የሆነ ማስታወቂያዎች ወይም ሌሎች ነገሮች ሙሉ በሙሉ ሳይቱን የራሳችን አድርገን መውሰድ ስለማንችል የተለያዩ ነገሮች እዛው ላይ ይሆናሉ። ሲደመር በwordpress.com የምንሰራው ሁሌም ቢሆን wordpress.com የሚል ነገር ከኛ የዌብሳይት ስም በኋላ ሳፊክስድ ሆኖ ይኖራል ማለት ነው። ስለዚህ ወደኛ ዌብሳይት ስም አምጥተን ልንጠራው አንችልም። አሁን እኔ hallelujah.org የሚባል ወይም .net የሚባል ይኖረኝ ብል አልችልም። ለምን? wordpress.com የራሱን ይጠቀማል። ይሄን ነገር አቮይድ ለማድረግ ፋርዘር ሂጄ ዌብሳይቴን ጨርሼ ሆስት ማረጃ ከፍዬ ሌላ ዶሜን አውጥቼ ከዛ በኋላ የሚመጣ ነገር ነው። ስለዚህ ማንኛውም ዩዘር ኦንላይን በመሄድ wordpress.com ላይ በመግባት የራሱ የሆነ ብሎግ መስራት ይችላል። እናንተም ከዛሬ ጀምራችሁ መስራት ትችላላችሁ። ፍሪ ነው። እየተለማመዳችሁ መሄድ ትችላላችሁ። አሁን የዛሬው ቱቶሪያላችን የሚሆነው ግን ወደ እኛ ላፕቶፕ ወይም ዴስክቶፕ አውርደን ዌብሳይት ሰርተን ዶሜን ኔም አውጥተን አፕሎድ አድርገን የድርጅቶችን ዌብሳይት ወይም የግለሰቦችን እንዴት እንሰራለን የሚለው ነው። እሱን ለመስራት ቅድመ ሁኔታዎች መሟላት ያለባቸው አሉ። የመጀመሪያው ነገር ያለን ኮምፒውተር ላይ ራን የምናደርገው ራሱን የቻለ ዌብ ሰርቨር ሊኖረን ይገባል። ዛምፕ ሊሆን ይችላል፣ ዋምፕ ሊሆን ይችላል፣ ቨርቲጎ ሊሆን ይችላል፣ ሌሎችም አሉ። ስለዚህ በኔ ኬዝ ዋምፕ አለኝ፣ ዋምፕ እንጭኛለሁ ማለት ነው። ሶ ዋምፕ ስላለኝ ከዚህ በኋላ ሩት ዳይሬክተሪ ላይ የምፈልገውን መፍጠር፣ ዴታቤዝን መፍጠር፣ አፓቼ ኢንተግሬሽንን መስራት እችላለሁ ማለት ነው እዚሁ ላይ። ስለዚህ ዋምፕ ካለኝ ዊንዶው ሰርቨሬ ወይም ደግሞ ዌብ ሰርቨሬ በደንብ ይሰራልኛል ማለት ነው። ሶ የመጀመሪያው የሚሆነው ዴታቤዛችንን እንፈጥራለን። ይህን ለማድረግ ሎካል ሆስት PHP ማይአድሚናችን ጋር እንሄዳለን። ሎካል ሆስት PHP ማይአድሚናችን ጋር ስንሄድ የተለያዩ ዴታቤዞችን ሎካሊ መፍጠር ያስችለናል። ስለዚህ ከነዛ ዴታቤዞች መካከል እኛ የምንፈልገውን ስም ሰጥተን የምንፈልገውን ዴታቤዝ እንፈጥራለን። ይህ ዴታቤዝ አዲሱን ዌብሳይታችን ላውንች የምናደርግበት ነው። በእኔ ኬዝ አት ብዬ ፈጥሬያለሁ። አባይ ጣና ለማለት የተጠቀምኩበት አብሪቬሽን ነው። ሶ አት የሚለውን ነገር ተጠቅሜያለሁ። አት የሚለውን ነገር በመጠቀም የኔን ዴታቤዝ ዴቨሎፕ አደረኩኝ። ይህ የመጀመሪያው ሪኳየርመንት ነው። ዴታቤዛችን ከፈጠርን በኋላ ሁለተኛው ቀጥታ የምንሄደው ወደ wordpress.com ሳይሆን ወደ wordpress.org ዌብሳይት እንሄድና የወርድፕረስ ኮር ሞጁሉን ዳውንሎድ እናደርጋለን። እሱን ዳውንሎድ በምናደርግበት ጊዜ ከረንትሊ ያለውን ቨርዥን ይሰጠናል ማለት ነው። ቨርዥኑ ስንት ነው ብሎ ዚፕ አድርጎ ፋይሎችን ዳውንሎድ እንድናደርግ ይፈቅድልናል። ስለዚህ wordpress.org ላይ ሄደን ጌት ወርድፕረስ እንለዋለን።
አስታውሰውን በድጋሚ wordpress.com ላይ ሳይሆን የምንሄደው wordpress.org የሚለው ሳይት ላይ ይሆናል። ስለዚህ እሱ ላይ ሄደን በምንልበት ጊዜ ቨርዥኑን ይነግረንና ዳውንሎድ እንድናደርግ ይፈቅደናል። ዳውንሎድ ወርድፕረስ 5.5 ይላል። ስለዚህ ይህን ነገር ክሊክ እናደርግና ወደ ሎካል ዳይሬክተሪያችን ሴቭ እናደርጋለን ማለት ነው። በእኔ ኬዝ ሴቭ አድርጌያለሁ። ስለዚህ የምፈልገው ወርድፕረስ 5.5 ደርሷል። 5.5 አለኝ 5.4 ማውርጃለሁ ማለት ነው። ስለዚህ ዴታቤዛችን ፈጥረናል፣ ወርድፕረስ አውርደናል። የሚቀጥለው ስቴፕ ምንድነው የሚሆነው? ይሄን ወርድፕረስ ያወረድነውን ኤክስትራክት ማድረግ ነው። ሩት ዳይሬክተሪያችን ውስጥ ዛምፕ ጭነን ከሆነ htdocs፣ ቢትናሚ ጭነን ከሆነ htdocs ሊሆን ይችላል። ዋምፕ ጭነን ከሆነ www ዳይሬክተሪያችን ይሆናል። ወደ ሩት ዳይሬክተሪያችን ኤክስትራክት እናደርገዋለን። ይህን ኤክስትራክት በምናደርግበት ጊዜ አውቶማቲካሊ ወርድፕረስ በሚል ፎልደር ኤክስትራክት አድርጎ ያስቀምጥልናል ማለት ነው። ስለዚህ we extract to the root directory www ውስጥ ኤክስትራክት አድርግልኝ ያልኩት አውቶማቲካሊ ፋይሌ ኤክስትራክት ሆኖ አልቋል። ወርድፕረስ በሚል ተቀመጠልኝ። ስለዚህ ይህን ወርድፕረስ እንዳላልጭ ነው ለመስራት እንዲመቸኝ ወደ እኔ ዌብሳይት ኔም እቀይረዋለሁ ማለት ነው። ስለዚህ እኔ የምፈልገው አባይ ጣና የሚል ወይም ደግሞ በዚህ መጠሪያ የሚታወቅ ዶሜን ላይ እንዲገባልኝ ስለሆነ አባይ ጣና የሚለውን ሾርት አት ብዬ ፎልደር ፈጥራለሁ። ስለዚህ የኤክስትራክት ያደረኩትን ሪኔም አደርገዋለሁ አት በሚል ማለት ነው። ስለዚህ ከዚህ በኋላ አት የሚል ወርድፕረሱ ኤክስትራክት የተደረገበት ራሱን የቻለ አንድ ፎልደር ሰራው www ውስጥ ወይም ሩት ዳይሬክተሪ ውስጥ። then የሚቀጥለው ስቴፕ ኢንስታሌሽናችን መቀጠል ነው ወይም ኢንስታሌሽናችን መጀመር ነው። በጣም ቀላል ነው። ስለዚህ ሎካል ሆስታችን እንጠራዋለን። ለምሳሌ እኔ ሎካል ሆስት አት ብየዋለሁ። ስለዚህ አውቶማቲካሊ ሎካል ሆስት ስላሽ አት ብዬ ፎልደር እንጠራለሁ ማለት ነው። ይህን በማደርግበት ጊዜ ወይም ኢንተር በምልበት ጊዜ ኢንስታሌሽን ስቴፕ ይጀምራል። ስለዚህ ኮንቲኒው እለዋለሁ ኢንስታሌሽንን። ዴታቤዝ እንዳለ እርግጠኛ አሁን የዴታቤዝ ዩዘሩን ወቀው ፓስወርዱን ወቀው የት ሆስት እንደምታደርገው እያለ ነው። ሎካል ሆስት ወይም ማሽናችን ላይ የምናደርግ ከሆነ እሰየው። ሌላ ሰርቨር ላይ የተከራየ ነው ካለ የተከራየነውን ሰርቨር እነዚህን ዲቴሎች ማወቅ አለብን ማለት ነው። ብዙ ጊዜ ግን ሰርቨር ላይ ኦንላይን ዌብሳይቶችን ዲዛይን ማድረግ ጊዜ ይፈጃል። ኦንላይን ዲዛይን ማድረግ ኢንተርኔት ስሎ ይሆንብናል። ስለዚህ በተቻለ አቅም ሎካል ማሽን ላይ ጨርሰን አፕሎድ ማድረግ ይመከራል። ስለሆነም ሎካል ማሽን ላይ እነዚህ ነገሮች አውቃቸዋለሁ። ሌስ ኮላል ሶ ዴታቤዝ ኔም ይላል። ዴታቤዝ ኔም እኔ አት የሚል ነው ያለኝ። ዩዘር የኔ ማሽን ስለሆነ ሩትን ሰጠዋለሁ። ፓስወርድ አልሰጠውትም ወይም ደግሞ ለዴታቤዝ ዩዘር ኔም ሩት ለሚለው ፓስወርድ አልሰጠውትም። ዋምፕን በምንጭንበት ጊዜ ሆስቴ ሎካል ሆስት ወይም የኔ ማሽን ነው። ቴብል ፕሪፊክስ ቴብሎችን በሚጭንበት ጊዜ የሚጠቀመው ፕሪፊክስ አለ። WP ዲፎልቱ ነው። ስለዚህ ይህን ነገር መቀየር ይመከራል። ለምን WP የሚታወቅ ስለሆነ ለሃከሮች አንድ ስቴፕ መፍቀድ ነው ዲፎልቱን ጭነን መሄድ። ስለዚህ ከዲፎልቱ ወደ ራሳችን ፕሪፊክስ አስቀምጠን ሰብሚት እንለዋለን። ኢንስታሌሽን ራን አድርግ እያለ ነው። ራን አድርገልናል ነው። ስለዚህ በአሁኑ ሰዓት ኢንስታሌሽናችን ወይም ደግሞ ዴታቤዛችን እዚህ ጋር የፈጠርነው ዴታቤዝ ባዶ ነበረ። ይሄ ዴታቤዝ በኮር ፋይል ሴቲንጎቹ እየተሞላ ነው ያለው ማለት ነው በአሁኑ ሰዓት። ስለዚህ ወርድፕረሳችን ኢንስቶል በሚያደርግበት ሰዓት ላይ ዴታቤዛችን ላይ አስፈላጊውን ሴቲንጎች እየፈጠረልን ነው ማለት ነው። እንመለስ። እዚህ ላይ ኢንስታሌሽናችን አሁንም እየሄደ ነው። then አውቶማቲካሊ ዩዘር ኔሜን ፓስወርዴን የመሳሰለውን እርግጠኛ ከሆንኩኝ ሳይት ኔም ይለኛል። እኔ አባይ ጣና አለዋለሁ የራሴ የምፈልገው ስም ስለሆነ። ዩዘር ኔም በእኔ ስም ነው እንዲገባ የምፈልገው። ሃሌሉያ ብዬ ስታለሁ። ፓስወርድ የምፈልገውን ፓስወርድ ሰጠዋለሁ። ስለዚህ ከ1 2 3 4 5 ሰጥቼዋለሁ። ለምን ሎካል ማሽኔ ላይ ስለሆነ በኋላ መቀየር እችላለሁ። ስገባ ስወጣ እንዳረሳው እንዲቀለኝ በቀላሉ የሰጠሁት ፓስወርድ ነው። ይሄን ዊክ ፓስወርድ ኮንፊርም አደርጋለሁ ማለት ነው። ለምን ስትሮንግ ፓስወርድ መጠቀም ይመከርብናል። በተቻላችሁ አቅም እናንተንም አድቫይዝ የማደርገው ስትሮንግ ፓስወርድ እንድትጠቀሙ ነው። እኔ ግን ሎካል ማሽኔ ላይ ስለሆነና ለመግባት ለመውጣት እንዲመቸኝ ነው።
ኢሜል አድሬስ ይላል። አፕዴት ሲኖሩ የተለያዩ ሜሴጆች ሲኖሩ ኢሜል አድሬሴን ሞላውለት ኢንስቶል ብዬ እወጣለሁ ማለት ነው። ስለዚህ አሁን የወርድፕረስ ሴቲንጎቹ አውቶማቲካሊ ተጨረሱ። ዌብሳይት ኔም የሰጠው ሎጊን አድርጌ መግባት እችላለሁ ማለት ነው። ሃሌሉያ። ከ1 እስከ 5 ነው የሰጠሁት ፓስወርዴን። ከ1 እስከ 5 ሰጥቼው ሎጊን ብዬ እገባለሁ። በዚህ ሰዓት ላይ አውቶማቲካሊ ቴብላችን መጫኑን እስከዛው እንመልከት። ሪፍሬሽ ባደርግ ይህንን ዴታቤዝ እንደምትመለከቱት 12 ቴብሎች ተጭነዋል። 12 ቴብሎች ፕሪፊክሳቸው @db ቅድም የሰጠነውን ፕሪፊክስ ይዘዋል ማለት ነው። እዚህ ላይ በምንሄድበት ጊዜ ዳሽቦርዳችን ገብቶልናል። አዲስ ሳይት ጭነናል። ሳይቱን ቪዚት የምናደርግበት ሌላ ዊንዶ መኖር አለበት። ይሄ ዳሽቦርዳችን ነው። ዳሽቦርዳችን ማለት ሁሉንም ነገር ዌብሳይታችን አሁን ዲዛይን የምናደርገው እዚህ ላይ ነው። እዚህ ላይ ያሉ ነገሮችን ይዘን እያንዳንዱን ነገር እናወራለን። እዚህ ላይ ያሉ ነገሮችን ተከትለን የሚያምር ዌብሳይት ሰርተን እንጨርሳለን። ይህ ዳሽቦርዳችን ነው። ሳይታችን ቪዚት ማድረግ ከፈለግን ሳይታችን ቪዚት እናደርጋለን ማለት ነው። እንደምትመለከቱት አባይ ጣና ጀስት አናዘር ወርድፕረስ ሳይት የሚል የመጀመሪያ ዜናው ሄሎ ወርልድ ሆኖ መጥቷል ማለት ነው። ስለዚህ ይህንን ዌብሳይት ዲዛይን ማድረግ ጀምሬያለሁ። ሴቲንጌን ጨርሻለሁ። ላውንች አድርጌያለሁ። የመጀመሪያው ዛሬ ያየነው ምንድነው? ዴታቤዝ ይኖረናል። ወርድፕረስ ኮሩን አውርደን ሩት ዳይሬክተሪያችን ውስጥ እንጭናለን። የፈጠርነው ዴታቤዝ ላይ በሎካል ሆስቱ በመጥራት ራን እናደርጋለን። ራን ስናደርግ አስፈላጊ የሆኑ ዩዘር ኔም፣ ፓስወርድ፣ ሳይት ኔም፣ ሎጊን ኔም እና ፓስወርዶችን ሰጥተን ኢንስታሌሽናችን ጨረስን ማለት ነው። በሚቀጥለው ቱቶሪያላችን ኢንስቶል ያደረግነውን ዌብሳይት እንዴት እናሳምረው፣ ኢንስቶል ያደረግነውን ዌብሳይት ምን ነገሮችን ቀይራለን፣ እንዴት ዴቨሎፕ እያደረግነው እንሄዳለን የሚለውን እንመለከታለን። ስላዳመጣችሁኝ አመሰግናለሁ።